በጎንደር ዩኒቨርሲቲ የመጀመሪያ ዙር በ12ኛ ክፍል ሀገር አቀፍ ፈተና የማህበራዊ ሳይንስ ተማሪዎች ዛሬ መፈተን ጀምረዋል። በዩኒቨርሲቲው ከ9000 በላይ ተማሪዎች ፈተናውን እየወሰዱ መሆኑን ዩኒቨርሲቲው አስታውቋል። ቃል ኪዳን ኃይሌ ተጨማሪ አላት። የ2016 ዓ.ም የመጀመሪያ ዙር የ12ኛ ክፍል ሀገር አቀፍ ፈተና መስጠት ተጀምሯል። በጎንደር ዩኒቨርሲቲ የማህበራዊ ሳይንስ ተማሪዎች ፈተናውን እየወሰዱ ሲሆን የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጽደወይን ተማሪዎቹ ከምዕራብ ጎንደር ዞን፣ ወልቃይት ጠገዴ፣ ሰቲት ሁመራ ዞን፣ ማዕከላዊ ጎንደር ዞን እና ጎንደር ከተማ አስተዳደር ናቸው ብለዋል። በመጀመሪያ ዙር ከ9700 በላይ የ12ኛ ክፍል ማህበራዊ ሳይንስ ተማሪዎች በዩኒቨርሲቲው ሀገር አቀፍ ፈተናን እየወሰዱ መሆኑን አስታውቀዋል። በአጠቃላይ 11000 ገደማ ይጠበቅ ነበር። በአሁኑ ሰዓት ወደ 9762 የሚሆኑ የማህበራዊ ሳይንስ ተፈታኝ ተማሪዎች አሁን ፈተናውን በመውሰድ ላይ ይገኛሉ። አብዛኛው በወረቀት የሚፈተን ነው። የተወሰኑ ተማሪዎች ደግሞ ኦንላይን እየተፈተኑ ናቸው። ለዚህም የሚያስፈተና ግብዓት ወይም ደግሞ ማስፈተኛ የሚሆኑ የኮምፒውተር ማዕከላትን አዘጋጅተን ተፈታኝ ተማሪዎችም ደግሞ ተገቢውን ልምምድ ሲያደርጉ ቆይተዋል። ለፈተና ሂደት መሳካት እንዲሁም ተማሪዎች በዩኒቨርሲቲ ቆይታቸው የተሻለ አገልግሎት እንዲያገኙ ከሚመለከታቸው ባለድርሻ አካላት ጋር በመተባበር ዩኒቨርሲቲው የተለያዩ የቅድመ ዝግጅት ስራዎችን ሲሰራ መቆየቱን ዶክተር አስራት ተናግረዋል። ፈተናው በጥሩ ሁኔታ ተጀምሯል። አሁን በመሰጠት ላይ ይገኛል። ዩኒቨርሲቲያችን ለዚህ ፈተና የተለያዩ ዝግጅቶችን ከተለያዩ ባለድርሻ አካላት ጋር ሲያካሄድ ቆይቶ ነበር። ተማሪዎች በቆይታቸው የሚሰጡ አገልግሎቶች ጥራታቸው በጠበቀ መንገድ እንዲሆን ታስቦ ሲሰራ ቆይቷል። ፈታኞችም አስተባባሪዎችም በአጠቃላይ ይህንን ፈተና ለማስተባበር የመጡ እንግዶቻችንም በሰላም ገብተው ስራቸውን እያከናወኑ ነው የሚገኙት። ተማሪዎች ለፈተና ሲቀመጡ የተሻለ በራስ መተማመን እንዲኖራቸው በዩኒቨርሲቲው እንዲሁም በትምህርት ቤቶች ሲሰራ መቆየቱን ያስታወሱት ዶክተር አስራት ተማሪዎች ወደ ዩኒቨርሲቲው ከገቡ በኋላም ብቁ ስነ ልቦና እንዲኖራቸው እንዲሁም የፈተና ሕጎችን እንዲያውቁ መሰራቱን ገልጸዋል። ከግብረ ገብነት አኳያ፣ የፈተና ሕጎችን ከማክበር አኳያ እንደዚሁም ደግሞ በስነ ልቦና ጠንካራ ሆነው እንዲፈተኑ ከማድረግ አኳያ ካለፉት ዓመታት ያገኘናቸውን ተሞክሮች ታሳቢ ያደረገ ስራዎች ሲሰሩ ቆይተዋል። በግቢም ከገቡም በኋላም በተመሳሳይ በትናንትናው ዕለት በሁሉም የመፈተኛ ግቢዎች ስነልቦና ባለሙያዎች፣ ፈተና አስተባባሪዎች በተገኙበት ህጎችን እንዲያውቁ በስነልቦናም ደግሞ ጠንክረው እንዲፈተኑ የማድረግ ስራዎች ተሰርተዋል። የጎንደር ዩኒቨርሲቲ የሁለተኛ ዙር ሀገር አቀፍ የማጠቃለያ ፈተና የሚወስዱ 11000 የተፈጥሮ ሳይንስ ተማሪዎችን ለመቀበል ከወዲሁ መዘጋጀቱንም አስታውቋል።